ታዋቂ የሀገራችን ዩቲዩበሮች ሚስጥር ተጋለጠ። መቼም የዛሬ ጨዋታችን የሚያስቀይመውም የሚያስቀውም አያጣም። ከወዲሁ ለተቀየመን ይቅርታ፣ ለሳቀልን ምስጋና አቅርበን ወደ ዕለት ነገራችን እንሻገራለን። ያኔ ኢቲቪ የዜናም የመዝናኛም ብቸኛ አማራጭ በነበረ ዘመን እንደኖረ ሰው፣ ፊልም ቅዳሜ ሌሊት ብቻ እየጠበቀ አይቶ እንዳደገ ሰው፣ በጥቅሉ ሁለት የአመራር ሳይሆን የአኗኗር ስርዓት እንዳሳለፈ ኢትዮጵያዊ ሆኜ ስለ ሀገራችን ዩቲዩበሮችና ተጠቃሚዎች ጉድ አጫውታችኋለሁ። ምን ሰርተው ምን ይበላሉ? ምን ወጥውጠው ምን ይጠጣሉ? ምን ዘርተው ምን ያጭዳሉ? መሃላቸው በቅርብ ተገኝቼ የታዘብኩትን እውነት ሁሉ አፍረጥርጬ እነግራችኋለሁ። ህልም ተፈርቶ ሳይተኛ አይታደር የት አባቱ። ምስጢራችንን ዘርግፌ አፍረጥርጥላችሁና እስኪ በቃችሁ ትታዘቡናላችሁ። እንደውም ለምን ርዕሳችንን አንቀይረው? የሀበሻ ዩቲዩበሮች ገመና ሲገለጥ እንበለው፣ ወይ ደግሞ የዩቲዩበሮቹ ስውር ገመና ተጋለጠ ይሁን፣ ካልሆነ ደግሞ የገመና ገላጮቹ ገመና ተጋለጠ። እቺ አሪፍ ናት፣ ግን ትንሽ እናርቅቃት። የጀርባ ገላጮቹ ጀርባ ሲገለጥ፣ አዎ ይቺ አሪፍ ናት። ውድ አድማጭ ተመልካቾቻችን፣ የዛሬ መሰናዷችን ርዕስ በይፋ ተቀይሮ የጀርባ ገላጮቹ ጀርባ ሲገለጥ ሆኗል። የት አባታቸው! የስንቱን ጀርባ ገልጠው ብርድ እንዳላስመቱ ዛሬ የእነሱን ጀርባ እንግለጠውና መጋለጥ ምን ምን እንደሚል እናቀምሳቸዋለን። ለሰው ሲመዙ ራስ ይመዝኑ ነው ነገሩ። ከሚገለጠው ጀርባ በፊት ግን እስቲ ጨዋታችንን እንደ አሜሪካ ፖለቲካ ዲሞክራሲያዊና ፍትሐዊ እናድርገውና መድረኩን ለእናንተ ልስጣችሁ። እንደው ዝም ብላችሁ የዚህ ሀገር ዩቲዩበሮችን ማለትም እኛን ዝም ብላችሁ ስታስተውሉን ችግራችን ምን ሆኖ ይታያችኋል? እረ በስመ አብ! እናንተ የግነት ወላጅ እናት አይደላችሁ ብትሉ ልክ ናችሁ። እረ በወላዲተ! እናንተ የቅጥፈት እንጀራ አባት አይደላችሁ ብትሉም ልክ ናችሁ። እንደ መምህር ታዬ ቦጋለ መጽሐፍ የሚመረውን እውነት እንዲህ በግድ ዋጥ ስልቅጥ እናድርገውና ስውር ጀርባችንን እንግለጠው። ተምብኔል ወይም የጠላ ምልክት። ዩቲዩብ ላይ የተለቀቀ ቪዲዮ ፍለጋ የሞባይል ወይም የኮምፒውተራችሁን ብሮሰር ከፍታችሁ ዩቲዩብ ዘንድ ውሰደኝ ስትሉት ከፊት ለፊታችሁ የሚመጣው አራት ማዕዘን ምስል ተምብኔል ይባላል። ይህን መቼም ታውቁታላችሁ። ተምብኔል በአማርኛ የቀጥታ ፍቺ የለውም። አዛምዶ ለመተርጎም ያህል ግን ተምብኔልን እንደ ጠላ ምልክት ልትረዱት ትችላላችሁ። በእኔ ዘመንና ከእኔ በፊት በነበር ዘመን ተወልደ ካደክ የጠላ ምልክት ምን እንደሆነ አይጠፋም። እኔ ባደግኩበት አካባቢ የሚሸጥ ጠላ በቤት ውስጥ መኖሩን ለማሳየት ጠላ ጠማቂዋ ከቤቱ ፊት ለፊት ላይ ተገትሮ በሚቆም መቆጫ ላይ ለምለም ቅጠል ታስራለች። ቅጠሉ ከተለያየ እጽዋት ላይ የተቆረጠ ሊሆን ይችላል፣ ለምለም መሆን ግን አለበት። ከዛ አጅሬ ጠጪ ጥማቱን ሊወጣ አፍንጫውን እያነፈነፈ በዚያ ግድም ሲያልፍ መቆጫ ላይ የተሰቀለውን ቅጠል ያያል። ታዲያ የጠላ ምልክት ስላየ ብቻ ዝም ብሎ ወደ ውስጥ አይገባም። አንድ የሚያጣራው ጉዳይ አለ፣ የቅጠሉን ለምለምነት ያጣራል። ቅጠሉ የጠወለገ ከሆነ እዛ ቤት ውስጥ ያለው ጠላ ሳይሆን ቅራሪ ነው። ቅራሪ ለማታውቁ የጠላ ሰልባጅ ማለት ነው። ስለዚህ አጅሬ ጠጪ ለምልክትነት የተሰቀለውን ቅጠል አዲስና ለምለም ከሆነ የጠላውን ፍሬሽነት ስለሚነግረው አፉን በምራቅ ሆዱን በናፍቆት እያጠበ ይገባል። ቅጠሉ ግን የጠወለገና የኮሰመነ ከሆነ ጠላው ኦልሞስት ሰልባጅ ወይም ቅራሪ ሆኗልና ሌላ ለምለም ምልክት ፍለጋ አይኑን ያማትራል። የተምብኔል ባህሪ ልክ እንደ ጠላ ምልክት ነው። እኛ የሰራነውን ቪዲዮ ይጠቁምልናል ብለን የምንለጥፈው ተምብኔል ልክ እንደ ጠላው ምልክት ለምለም መሆን አለበት። እንደዛ ሲሆን ነው የሰራነው ቪዲዮ ሊስባችሁና ሊያጓጓችሁ የሚችለው። ከዚህ በተቃራኒ ግን የጠወለገና አይነ ግቡ ያልሆነ ተምብኔል ብንሰራ ልክ እንደ አጅሬ ጠጪ ሁሉ የለፋነው ሁሉ ቅራሪ ወይም የቪዲዮ ሰልባጅ ይመስላችሁና ሌላ ፍለጋ ልባችሁ ይሸፍትብናል። ይህ ዓለም አቀፍ የዩቲዩብና ዩቲዩበሮች እውነታ ነው። ስለዚህ ያቆጠቆጠ ተምብኔል ስታዩ እንደ ቆንጆ የጠላ ምልክት ቁጠሩት እንጂ ቅያሜ እንዳይገባችሁ። ኧረ እባክህ ሲስተማቲካሊ ጥፋታችሁን ልታስተባብል ነው እንዳትሉ። ዳርዳር የምለው ወደ እኛ ሀገር ተምብኔሎች ልመጣላችሁ ነው። ድሮ እነዛ አስተዋይ አባቶቻችሁ ሰው ሊነቁ ሲያስቡ ሰላም ሰላም ለቅኔ ሰራቂ ናሁዳ፣ ዳርዳሩን ኮርመም መሃሉን ሳይጎዳ ይሉ ነበር። ቅር እንዳይለው እያለሰለስክ አጥቃው እንደማለት ነው። ስለዚህ ይህን ያህል ካለሰለስን ዘንዳ ወደ ገደለውና ወደ ሞተው መግባት እንችላለን። እስቲ በእንቆቅልሽ ልጀምረው፣ እናንተ መልሱን ትሰጡኛላችሁ። እንቆቅልሽ ከቤተ ክርስቲያናት ላይ የቅዱሳን ፎቶ፣ ከሆስፒታል ግድግዳዎች ላይ የሰውነት ክፍል ፎቶ፣ ከትምህርት ቤት ግድግዳ ላይ ማርፈድ የስንፍና ምልክት ነው የሚል ፎቶ፣ ከከረምቡላ ቤት ግድግዳ ላይ የነ ቢዮንሴ ፎቶ እንደማይጠፋ ሁሉ ከሀገራችን ዩቲዩቦች ተምብኔል ላይ ሁሌም መቼም የማይጠፋ አንድ ሰው አለ። እሱ ማን ነው? አስታውሱ። በተለይ ከሁለት ዓመት ወዲህ የተምብኔል መንታ ወንድም ይመስል እሱ ከሌለበት ተምብኔል አይሰራም እንዴ ያስባለ ሰው ነው። ካልመጣላችሁ ሀገር ስጡኝና እኔው ልመልስ።
ኢትዮጵያን ሰጠን ሃላችሁኝ፣ እግዜር ይስጣችሁ። ኢትዮጵያ ሄጄ ምን አግኝቼ፣ ችግር በእጄ፣ ስራ ማጣት በደጄ። መልሱ ጀዋር መሐመድ ነው። አዋ ጀዋር የሌለበትን ተንብኔል ፈልጎ ከማግኘት ከሚበር የወፍ መንጋ መሃል ወንዱን መለየት አይቀልም። እኔ ይቀለኛል። ዘንድሮ የተሰራው ቪዲዮ ስለምንም ይሁን ስለምን የጀዋር ፎቶ ከተንብኔል ላይ መኖሩ የግድ መስሏል። ባለፈው እንደውም አንድ ስለ ኩላሊት ጤና ለተሰራ ቪዲዮ ተንብኔሉን በጀዋር ፎቶ ሰርቶት ቢገርመኝ ሰሪውን ስለማውቀው ደውዬ ኩላሊትና ጀዋርን ደግሞ ምን አገናኛቸው ነው ወይስ ደም ወደ ኩላሊት እንዳይሄድ መንገድ ዝጉ ብሏል ልትሉ ነው ስለው፣ እንዴ በደንብ አላየኸውም እንዴ? ኩላሊቱን እየጠቆመ እኮ ነው ፎቶውን የተነሳው ብሎኝ አረፈው። ይህን ያህል ነው ህዝቤ በማጠጋጋት ሳይንስ የተጠመደው። ታዲያ ኦቦ ጀዋር ራሱ ይሄ ቢገባው አንድ ጊዜ ከጋዜጠኛ ጋር ቃለ መጠይቅ እያደረገ የኔ ስም ለዚህ ሀገር ፖለቲካ ጨው ነው የሆነው፣ ጀዋር ካላሉ ያወሩት የሚጣፍጥላቸው አይመስላቸውም ብሏል። ጀርባ ገለጣ አንድ በሉና የተንብኔሉን ነገር በዚህ እንቋጨው። ሁለተኛ ርዕስ ሁለተኛው ርዕስ ነው። በነገራችሁ ላይ ርዕስ በራሱ ሳይንስ አለው። በስነ ጽሁፍ ወይም የሊትሬቸር ህግ ርዕስ ማውጣት የሳይንስ ስርዓት አለው። የጻፍነውን ጽሁፍ የሚገልጸው ከሰባት እስከ አስር ያልበለጡ የተዋቡና እምቅ የሆኑ ቃላቶች ጥርቅም መሆን አለበት። በእኛ ዩቲዩበሮች ዘንድ ግን ርዕስ ጀርባ መግለጫ ማሽን ነው የሆነው። እስቲ ለትውስታ ጥቂቱን እናነሳሳቸው። እኔ ጀምራለሁ፣ እናንተ ቀጥሉት። የእንቶኔ ጀርባ ሲገለጥ፣ የእከሊት ገመና በአደባባይ ተጋለጠ። እግዚኦ በሀገራችን እንዲህም ተጀመረ። ሴራው ከሽፏል፣ እንኳን ደስ አላችሁ። ተወዳጁ እከሌ በአደባባይ የተናገረው አነጋጋሪ ንግግር፣ ተወዳጇ አርቲስት እከሊት ለህዝቡ ያስተላለፈችው ልብ የሚነካ መልእክት፣ የዶክተር አብይ አህመድ ጀርባ ሲገለጥ የሚል ርዕስ አይታችሁ የተገለጠውን የዶክተር አብይ ጀርባ ፍለጋ ቪዲዮን ስትከፍቱት፣ እንደውም ሰውየው ከድሮው ብሶባቸው ኮት ላይ ካፖርት፣ ካፖርት ላይ ጋቢ ደርበው ታገኟቸዋላችሁ። የት አለ የተጋለጠው ጀርባቸው ስትሉ፣ የዛሬ ፕሮግራማችን እዚህ ላይ ተጠናቋል። ያልተሰሙ መረጃዎችን ለመስማት ቻናሌን ሰብስክራይብ አድርጉ የሚል የፈጣጣ ለማኝ ድምፅ ከፈለጋችሁ ያባንናቸዋል። የመጀመሪያው ከሆነ ግራ ሊጋቡ ይችላሉ። ከለመዱት ግን ያው እንደፈረደቦት የአባቴ አምላክ ጀርባን ሳይሆን ስጋህን ይግለጠው፣ አዲስ ነገር እሰማለሁ ብዬ 10 ደቂቃ መጠበቄ የሚል መልእክት ጽፈው ይወጣሉ። ጀርባ ገለጣ ሁለት በሉ። ሶስተኛ ታግ ወይም ጓጉሌ። ከርዕሱ ቀጥሎ የምትመጣው ታግ ወይም በአማርኛ ተዛማጅ ፍቺ ጓጉልኝ ትባላለች። ጓጉልኝ በተንብኔሉ አንድ ክፍል ላይ አብዛኛውን ጊዜ ከተንብኔሉ አናት ላይ ደመቅ ተደርጋ የምትጻፍ የሁለት ወይ የሶስት ቃላት ጥርቅም ነች። ያፈተለከ መረጃ፣ ያልተሰማ ሚስጥር፣ ልብ የሚነካ እግዚኦ፣ ጉድ እኮ ነው። ጓጉልኝ እንደዚህ አይነት ባህሪ ያላት እናንተን መሳቢያ ገመድ ነች። ተንብኔሉን በዚህ መልክ ካበቃን ጀርባ ገለጣ ሶስት በሉና ወደ ውስጥ ዘለቅ ብለን ኮንተንት ወይም መርሃ ግብር አዘገጃጀታችንን እንቃኘው። አራተኛ ኮንተንት። በየትኛውም አይነት ፕሮግራም ወይም መሰናዶ አዘገጃጀት ላይ መግቢያ፣ ሀተታና መደምደሚያ የሚል ሶስት የአቀራረብ ደረጃ አለ። መግቢያ የሚባለው ወደ ዕለቱ ርዕስ ከመገባቱ በፊት የሚደረግ መንደርደሪያ ወይም ማሟሟቂያ ነው። ወንድ ልጅ ሴቷን ከመገናኘቱ በፊት እንደሚደረግ አቅርቦተ ፈንጠዝያ ልትቆጥሩ ትችላላችሁ። ቀጥሎ የሚመጣው ሀተታ ነው። እንደ ዋናው የፍቅር ስራ ቁጠሩት። አንኳሩ የዕለት ነገር ብቻ የሚወራበት ክፍል ነው። ከሙሉ የቪዲዮ ክፍል ሰፊውን ጊዜ መውሰድ ያለበት ይህ የሀተታ ወይም የፍቅር ጊዜ ነው። ሀተታውን ቀጥሎ የሚመጣው መደምደሚያ ነው። በወንዱና በሴቷ ግንኙነት ድህረ ፍንጠዛ ልትሉ ትችላላችሁ። ከፍንጠዛው በኋላ እንደማለት ነው። ወሬ ቢበዛ በአህያ አይጫንምና ይህ የመደምደሚያ ክፍል አጭርና ጥቂት ደቂቃን ብቻ የፈጀ የመሰናበቻ ወሬ መሆን አለበት። ይህ እንግዲህ መሆን ያለበት ነው። እየሆነ ያለውን እናንተ ልብ ብላችሁ ታዘቡት። አንተ ምን ታዘብክ ብትሉኝ፣ የእኛ ሀገር ዩቲዩበሮች ከዋናው የፍቅር ጊዜ ይልቅ አቅርቦተ ፈንጠዝያው ላይ ብዙ ደቂቃ ይፈጃሉ። ከዛ እንደ ርዕስ አድርገው የተነሱበት አንኳር ነገር ወይም ዋናው የፍቅር ስራ ላይ ሲደርሱ ይደክማሉ። ከዛ እንደገና ደግሞ አፈር ልሰው ድህረ ፍንጠዛው ወይም መደምደሚያው ላይ እንደ ሀበሻ ወንድ ፉከራ ያበዛሉ። እንደዚህ አይነት አስገራሚ መረጃዎችን ለማየት ብቸኛው አማራጭ የሆነው ቻናሌን ሰብስክራይብ ምናምን በጨዋታው ያላሳዩንን ፍቅር በአፍ ይሞሉናል። የተከበረ ማህፀን ያፈራችሁ እናንተ የሀገሬ ልጆች፣ የእኛ ሀገር አባት ልጁን ሲያሳድግ ትችትና ጽዳት ከራስ ይጀምራል እያለ ነው። እኛም በአባቱ እጅ ተቆንጥጦ እንዳደገ ልጅ ጣታችንን ሰው ላይ ከመቀሰር ትችታችንን ለራሳችን ውጠን ጽዳቱን ከግላችን ልንጀምር አስበናል። የዚህ ፕሮግራም ዓላማ የእናንተ ውድ ተከታታዮቻችንን ልባዊ መሻት ማወቅ ነው። ዩቲዩብ ላይ በሀገራችሁ ቋንቋ፣ በሀገራችሁ ልጅ አንደበት መረጃ በምን መልክ እንዲቀርብ ትፈልጋላችሁ? መዝናኛውስ እንዴትና እንደምን ሆኖ ይምጣላችሁ? ፍላጎታችሁን በቀናነት
ምክንያት በትነግሩን እንደናንተው ቃልና ሐሳብ ተመረደን ለናንተው ደስታ ሲባል በመልካም መረጃና በአዝናኝ ፕሮግራም አግይተን እንመጣለን። የናንተ ምላሽ የምንጓዝበትን መጠቆሚያ ቀስታችን ነውና አካይር ጠፍቶን እንዳንደናበርባችሁ መልካምኑ መንገር ጠቁሙን። ሐሳባችንን ከወደዳችሁና ለተደግፉን ካሰባችሁ አውራጣቱን ሽቅብ ወደ ላይ ያቆመውን መዳፍ ተጭናችሁ ፍቅራችሁን አሳውቁ። አገራችሁን የፍቅር አውድማ የሰላም ማረፊያ የደስታ ማደሪያ ያድርግላችሁ። ቤታችሁ ይሙላ፣ ገጻችሁ ይፍካ፣ ሀዘን ይራቃችሁ፣ ንዴት ጥሏችሁ ይጥፋ፣ ክህደት በደረሳችሁበት አይድረስ። መውደድ፣ እምነት፣ ፍቅር፣ ሐሴት ባላችሁበት ስፍራ ሁሉ አብራችሁ ይሁን። በሉ አሜን በሉኝና ለነገ ቀጠሮ ይዘን እንሰነባበታለን።